ሰላም ጤና ይስጥልኝ የምንጊዜ ሚዲያ ቤተሰቦች፣ የመስከረም 2017 የሰዓቱን መረጃዎች ይዘናል። እነ ዶክተር አሸብር በህገ ወጥ የሰዎች ዝውውር ክስ ተመሰረተባቸው። ዶክተር ደብረጽዮን ገብረ ሚካኤል በጌታቸው ረዳ የሚመራ የህወሓት ልዑክ ከኤርትራ ጋር ድርድር ያደርግ ነበር አሉ። ማይክ ሐመር ከትግራይ ክልል ጊዜያዊ አመራሮች ጋር ተወያዩ። ተፈናቃዮቹ ትምህርታቸውን ለመቀጠል አስቸጋሪ ሁኔታ ውስጥ እንደሚገኙ ተነገረ። ዩናይትድ ስቴትስ ጥረቴ በኢትዮጵያና በሶማሊያ መካከል ላለው ሁኔታ ሁነኛ መፍትሄ ማግኘት ነው አለች። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጳጉሜ 5 2016 ዓ.ም ለክልሉ መገናኛ ብዙሃን በሰጡት ጋዜጣዊ መግለጫ በፓርቲው እውቅና በጌታቸው ረዳ የሚመራ የህወሓት ልዑክ ከኤርትራ ጋር ድርድር ያደርግ እንደነበር አስታወቁ። በፌዴራል መንግስቱና በትግራይ ኃይሎች መካከል ከፍተኛ ጦርነት እየተካሄደ በነበረበት ወቅት ግጭቱ በሰላማዊ መንገድ እንዲፈታ ህወሓት ከፍተኛ ጥረት ያካሄድ ነበር፣ ከዓለም አቀፍ ተቋማት ኃላፊዎችና ከሀያላን ሀገራት መሪዎችም ጋር ይነጋገር ነበር ሲሉ ጠቁመዋል። ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና ከአሜሪካ የውጭ ጉዳይ ሚኒስትር ብሊንከን ጋር በተደጋጋሚ በሰላማዊ አማራጮች ዙሪያ መክሬያለሁ ሲሉ ገልጸዋል። ዶክተር ደብረጽዮን በመግለጫቸው በፓርቲው ስራ አስፈጻሚና በማዕከላዊ ኮሚቴው ውሳኔ መሰረት ከሁሉም ጋር ሰላም መፍጠር አለብን የሚል ውሳኔ መወሰኑን ተከትሎ በአቶ ጌታቸው ረዳ የሚመራ ልዑክ ከኤርትራ ጋር ድርድር ያደርግ እንደነበር ጠቁመዋል። አቶ ጌታቸው ከኤርትራ ባለስልጣናት ጋር ተገናኝተው ከመከሩ በኋላ ለጠቅላይ ሚኒስትር ዶክተር አብይ አህመድም ሪፖርት አቅርበዋል ሲሉ የተደመጡት ዶክተር ደብረጽዮን ጠቅላይ ሚኒስትር አብይ ራሳቸው ሻዕቢያ ከእናንተ ጋር ከባድ ቅሬታ አለው፣ ራሳችሁ ተግባቡ ይሉን ነበር ብለዋል። ደብረጽዮን ለሁለት ዓመታት የዘለቀው ደም አፋሳሹ የሰሜን ኢትዮጵያ ጦርነት በፕሪቶሪያ ስምምነት ከተጠናቀቀ በኋላ የኤርትራ ባለስልጣናትና የትግራይ ክልል አስተዳዳሪዎች በምን ጉዳይ ላይ እንደመከሩ በዝርዝር ከመግለጽ ተቆጥበዋል። በአቶ ጌታቸው ረዳ የሚመራው ልዑክ ከኤርትራ ባለስልጣናት ጋር በተደጋጋሚ ውይይት ያደርግ እንደነበር የጠቀሱት ደብረጽዮን ከኤርትራ ባለስልጣናት ጋር የተካሄደውን ግንኙነት ሌላ መልክ ለማስያዝ ሆነ ተብሎ በነባር አመራሮች የተካሄደ አስመስሎ ማቅረብ ትክክል አይደለም ሲሉ ወቅሰዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በሐወልቴ አዳራሽ በተካሄደው የህወሓት 14ኛ ጉባኤ እንደማይሳተፉ ባሳወቁበት ወቅት የህወሓት ከፍተኛ አመራሮች ከውጭ ኃይሎች ጋር በመተባበር እየሰሩ ነው ሲሉ ወቀሳ ማቅረባቸው ይታወሳል። ከኤርትራ መንግስት ጋር ሆነን የፌዴራል መንግስቱን እንምታው የሚል ጉዳይ አልነበረም፣ ከመጀመሪያው ጀምሮ እንዲህ አይነት ሀሳብ አልነበረንም ሲሉ የገለጹት ደብረጽዮን ከአንዱ ጋር ወገንን አንዱን መምታት የሚል ጉዳይ በፍጹም አናደርገውም ብለን ወስነናል ብለዋል። የህወሓት ሊቀመንበር በትግራይና ኤርትራ ድንበር አካባቢዎች የነበረው የጸጥታ ጉዳይ በውይይት የተፈታ መሆኑን ጠቅሰው ሌሎች አብይ የሚባሉ ጉዳዮች ግን በፌዴራል መንግስቱ መሪነት እንደሚፈቱ ገልጸዋል። ዘገባው የአዲስ ስታንዳርድ ነው። በሌላ ዜና የአሜሪካ የምስራቅ አፍሪካ ልዩ ተወካይ ማይክ ሐመር ከትግራይ ክልል ጊዜያዊ አስተዳደር አመራሮች ጋር በወቅታዊ ሁኔታዎች ዙሪያ መክረዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳና ምክትል ፕሬዚዳንት ጀኔራል ጻድቃን ገብረትንሳኤ በውይይቱ ላይ መሳተፋቸው ተነግሯል። አቶ ጌታቸው በይፋዊ ማህበራዊ ትስስር ገጻቸው ከሐመር ጋር የፕሪቶሪያው የዘላቂ ሰላም ስምምነት ሙሉ ለሙሉ በሚተገበርበት ሁኔታ ላይ መምከራቸውን ገልጸዋል። የአሜሪካ መንግስት ለስምምነቱ ምሉ ተግባራዊነት ግፊት እንዲያደርግ መጠየቃቸውን የገለጹት አቶ ጌታቸው ማይክ ሐመር አሜሪካ ጊዜያዊ አስተዳደሩ ተልእኮውን በፍጥነት እንዲወጣ ድጋፍ እንደምታደርግ መናገራቸውን ይፋ አድርገዋል። በመቶ ሺዎች የሚቆጠሩ በትግራይ ተፈናቅለው የሚገኙ ዜጎችን ለመደገፍ እና በሱዳን የሚገኙ የትግራይ ተወላጆችን ወደ አገር ቤት ለመመለስ አሜሪካና አጋሮቿ ድጋፍ እንዲያደርጉ የጊዜያዊ አስተዳደሩ ፕሬዚዳንት ጠይቀዋል። በተጨማሪም አሁን ያለው ሁኔታ ዘላቂ እንዳልሆን እና የስምምነቱ ሙሉ በሙሉ አለመተግበር በአካባቢው ሰላምና መረጋጋት ላይ ከፍተኛ ተጽዕኖ ሊኖረው እንደሚችል አጽንኦት ሰጥተው መናገራቸውን ነው የገለጹት። ዘገባው የላይን አማርኛ ነው። በደቡብ ወሎ ዞን ተሁለደሬ ወረዳ ከወለጋ አካባቢ ተፈናቅለው የመጡና በወረዳው በሚገኘው ጃራ ቁጥር 2 አይዲፒ ተፈናቃዮች ካምፕ የሚገኙ ተማሪዎች በአዲሱ ዓመት ትምህርታቸውን ለመቀጠል አስቸጋሪ ሁኔታ ውስጥ እንደሚገኙ ተነገረ። ቲክፋ ኢትዮጵያ የወረዳውን የትምህርት ጽሕፈት ቤት ኃላፊ በጉዳዩ ላይ ጠይቆ ያቀናበረው ዘገባ የሚከተለው ነው።
የጽህፈት ቤቱ ኃላፊ አቶ አያሌው አደም እንደተናገሩት እስከ 2016 መገባደጃ ቀናት ድረስ በመጠለያ ጣቢያ የሚገኙትን ጨምሮ በወረዳው 12140 ተማሪዎች በአንደኛ ደረጃ ትምህርታቸውን ለመከታተል መመዝገባቸውን ተናግረዋል። በተፈናቃይ ጣቢያ ከሚገኙት ውስጥ ደግሞ በሁሉም የትምህርት እርከኖች ማለትም በቅድመ አንደኛ፣ አንደኛና ሁለተኛ ደረጃ ለ2017 ዓ.ም ትምህርታቸው ለመከታተል 874 ተማሪዎች ተመዝግበዋል ብለዋል። ተማሪዎቹ ትምህርታቸውን ለመቀጠል ለምን ተቸገሩ? በተለይ በተፈናቃይ ካምፖች ውስጥ የነበሩ ተማሪዎች በዓለም አቀፍና ሀገር አቀፍ የእርዳታ ተቋማት ድጋፍ ባለፉት 3 ዓመታት ትምህርታቸውን ሲከታተሉ እንደነበር ኃላፊው አስረድተዋል። አሁን ላይ ድጋፍ ሲያደርጉ የቆዩት ዓለም አቀፍና ሀገር አቀፍ የእርዳታ ተቋማት የቆይታ ጊዜያቸውን በማጠናቀቃቸው ምክንያት ከወረዳው መውጣታቸውን ጠቅሰው በወረዳ ደረጃም እርዳታ ሲያደርጉ የነበሩ እንደሚገኙበት አንስተዋል። እነዚህ ድጋፍ ሲያደርጉ የነበሩ ፕሮጀክቶች ከሰሜኑ ጦርነት በኋላ የመጡ ድንገተኛ ምላሽ ሰጪ ፕሮጀክቶች ነበሩ ያሉት ኃላፊው፣ በተለይም በተፈናቃይ ካምፕ ለሚገኙ ተማሪዎች ለአንድ ተማሪ የሚያስፈልገውን ሙሉ የትምህርት ቁሳቁሶችን ሲያሟሉ እንደነበር አስታውሰዋል። እነዚህ የእርዳታ ፕሮጀክቶች በ2016 በወረዳው ትምህርት ሲከታተሉ ከነበሩ አጠቃላይ 15271 ተማሪዎች ውስጥ ቢያንስ ከ1500 በላይ የሚሆኑትን እየደገፉ መቆየታቸውን ገልጸው፣ ይሁን እንጂ የፕሮጀክቶቹ የቆይታ ጊዜ በመጠናቀቁ የተጠቀሰው ክፍተት መፈጠሩን ጠቁመዋል። በተለይም በስደተኛ መጠለያ ጣቢያዎች ውስጥ የሚገኙ ተማሪዎች ለትምህርት የሚሆን ቁሳቁስ የሚገዙበትና ዩኒፎርም አሰፍተው የሚማሩበት አቅም የላቸውም ነው ያሉት። ተማሪዎች ያለ ሙሉ የትምህርት ግብዓት ወደ ትምህርት ሲሄዱ የሚያሳድረው ስነ ልቦናዊ ጫና ቀላል አይደለም ያሉት ኃላፊው፣ የሚደግፋቸው ከሌለ እኛም ማስተባብረን ካላገዝን ዩኒፎርም ከትምህርት ለመቅረት ምክንያት መሆን ስለሌለበት በልብሳቸው ትምህርት እንዲማሩ እናደርጋለን ብለዋል። ድጋፍ ሲያደርጉ የቆዩትን ፕሮጀክቶች የሚያስቀጥል አካል ማምጣት ወይም መንግስት ራሱ ክፍተቱን ማጥበብ ይኖርበታልም ሲሉ ምክረ ሀሳባቸውን አስቀምጠዋል። የተፈጠረውን ክፍተት በመሙላት እነዚህን ህጻናት የትምህርት እድል ተጠቃሚ እንዲሆኑ ለመማሪያ ክፍል አገልግሎት የሚውሉ ድንኳኖች፣ የትምህርት ቁሳቁሶች፣ የክፍል ውስጥ ፈርኒቸሮች ድጋፍ ያስፈልጋል የተባለ ሲሆን በሚመጣው የትምህርት ዘመን ትምህርታቸውን ማስጀመር እንዲቻል ሁሉም አካል አስፈላጊውን እገዛ እንዲያደርግ ጥሪ ቀርቧል። ኢትዮጵያ ከራስ ገዟ የሶማሊላንድ አስተዳደር ጋር የተፈራረመችውን አወዛጋቢ የመግባቢያ ስምምነት ተከትሎ በሶማሊያና በኢትዮጵያ መካከል ለተፈጠረው ውጥረት ዲፕሎማሲያዊ መፍትሄ ይገኛል የሚል ተስፋ ማሳደራቸውን አንድ የዩናይትድ ስቴትስ ዲፕሎማት ገለጹ። በሞቃዲሾ የዩናይትድ ስቴትስ አምባሳደር ሪቻርድ ራይሊ ከአሜሪካ ድምፅ ጋር ባደረጉት ቃለ ምልልስ ሀገራቸው ለዚህ ወቅታዊ ሁኔታ ዲፕሎማሲያዊ መፍትሄ ለማፈላለግ ከሌሎች ጋር በትብብር እየሰራች ነው ብለዋል። በጣም አሳዛኝና የነገሮችን አካሄድ በእጅጉ የሚያደናቅፍ ሁኔታ ነው ያሉት አምባሳደር ራይሊ አያይዘውም ከአጋር ሀገራት ጋር በመሆን እዚህ ከሶማሊያ ፌዴራል መንግስት፣ አዲስ አበባ ላይ ደግሞ ከኢትዮጵያ መንግስት ጋር ሁኔታውን በዲፕሎማሲያዊ መንገዶች እንዲቋጭ ዲፕሎማሲያዊ ጥረት እያደረግን ነው ብለዋል። በመካሄድ ላይ ያሉ ድርድሮች አሉ ያሉት ራይሊ ቱርክ እነዚህን በዙር የሚካሄዱ ድርድሮች እያስተናገደች መሆኗን ጠቁመው ቀጣዩም በቀናት እድሜ ይጀመራል፣ ይህም አዲስ ዙር ድርድር ዲፕሎማሲያዊ እልባት ያስገኛል የሚል ታላቅ ተስፋ አሳድረናል ሲሉ በሞቃዲሾው የዩናይትድ ስቴትስ ኤምባሲ ባደረጉት በዚህ ቃለ ምልልስ ዘርዝረዋል። የሶማሊላንድ ባለስልጣናት እንዳስረዱት ሁለቱ ወገኖች የተፈራረሙት የመግባቢያ ሰነድ ኢትዮጵያ ለሶማሊላንድ የነፃ ሀገርነት እውቅና በመስጠት የመጀመሪያዋ ሀገር ሲያደርጋት፣ ሶማሊላንድን በምላሹ ኢትዮጵያ የባህር ኃይል ጦር ሰፈርነት የምትጠቀምበት 20 ኪሎ ሜትሮች ርዝማኔ ያለው መሬት ከባህሯ ለኢትዮጵያ ለ50 ዓመታት በኪራይ የሚያስገኝ ነው። በሌላ በኩል የሶማሌላንድን የሶማሊያ አካል አድርጋ የምትመለከተው ሞቃዲሾ እንደ አውሮፓውያን የዘመን አቆጣጠር ጥር 1 2024 የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ እና የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ያደረጉት ስምምነት ሉዓላዊነቴን የሚጻረር ነው ስትል መቃወም አይዘነጋም። ይህ በእንዲህ እንዳለ ሁኔታው ሁለቱን ሀገሮች ወደ ጦርነት ሊያመራ ይችላል የሚል ስጋት እንዳላቸው የተጠየቁት ራይሊ የለም ሲሉ መልሰዋል። ጦርነት ቀርቶ ምንም አይነት ግጭት የመቀስቀሱን እድል ማንም አይቀበልም። ለዚህም ነው ዓለም አቀፉ ማህበረሰብ ሁሉም ለጉዳዩ እልባት ለማበጀት ሳያቋርጥ በትጋት እየሰራ ያለው። የዩናይትድ ስቴትስም ጥረት በኢትዮጵያና በሶማሊያ መካከል ላለው ሁኔታ ሁነኛ መፍትሄ ለማግኘት ነው ብለዋል። ፍጹም አስፈላጊው ጉዳይም ይህ ነው፣ በፍጥነትና አሁኑኑ እውን መሆን አለበት ሲሉ አጠቃለዋል ሲል ቪኦኤ አማርኛ ዘግቧል።
ዶክተር አሸብር ወልደ ጊዮርጊስ በህገ ወጥ የሰዎች ዝውውር ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገ ወጥ የሰዎች ዝውውር እና ሌሎች ተያያዥ ጉዳዮች ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴም ከተከሳሾቹ መካከል ነው። ክሱን የመሰረቱት ሻለቃ አትሌት ኃይሌ ገብረስላሴ፣ አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽን እና የኢትዮጵያ ቴኒስ ፌዴሬሽን ናቸው። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦች እና አንድ ተቋም በተከሳሽነት ስማቸው ተጠቅሷል። እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንቱ ዶክተር አሸብር ወልደ ጊዮርጊስ፣ አቃቤ ንዋያ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋው እና ምክትል ጸሐፊው አቶ ገዛኸኝ ወልዴ ናቸው። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 2016 ያካሄዳቸው ጠቅላላ ጉባኤዎች እና ውሳኔዎች እንዲታገዱ ትዕዛዝ ሰጥቷል። የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን። የወንጀል ተጠያቂነቱ እንዳለ ሆኖ ስልጣናቸውን ያላግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። አክለውም ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ብለዋል። ጠበቃ እያሌው የህገ ወጥ የሰዎች ዝውውርን በተመለከተ ገና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝገብ እንዲከፈት ተደርጎ የሚሰሩ ስራዎች ይኖራሉ ሲሉ ከክሱ ጋር በተያያዘ በቀጣይ የሚኖረውን ሂደት አብራርተዋል። ተቋሙ እስካሁን ድረስ ኦዲት አልተደረገም የሚሉት ጠበቃ እያሌው የባህልና ስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም፣ ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ አስረድተዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ነው ሲሉ የሚጠይቁትን ዳኝነት ገልጸዋል። ከዚህ በተጨማሪ ግንቦት 5 እና ሰኔ 4 ላይ የተደረጉት አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ሕግና ስርዓት ያልተከተሉና ሕገ ወጥ ስለሆኑ በሚል እንዲሻሩ ነው የጠየቅነው ሲሉ ተናግረዋል። ለእነዚህ ምክንያት ናቸው ያልናቸው ዝርዝር ነገሮች አሉ የሚሉት ጠበቃ እያሌው፣ አንደኛ ዶክተር አሸብር ኤደን እና አቶ ዳዊት ለሶስተኛ ጊዜ ነው በሕገ ወጥ መንገድ የተመረጡት ሲሉ የመጀመሪያውን ምክንያት ይጠቅሳሉ። የኦሎምፒክ ኮሚቴ የስራ ዘመን 2 ዓመት መሆኑን የሚያነሱት ጠበቃው ነገር ግን በሕገ ወጥ መልኩ እነሱ ለሶስተኛ ጊዜ ተመርጠዋል፣ የተመረጡትም በድብቅ በተፈጸመ ጉባኤ ነው ይላሉ። በተጨማሪም በሕግ የመመረጥም ሆነ የመምረጥ ስልጣን ሳይኖራቸው አንዳንድ ግለሰቦች ተመራጭም መራጭም ሆነው በመግባታቸው ሕገ ወጥ ያደርገዋል ሲሉ ተናግረዋል። ጠቅላላ ጉባኤው መጠራት ከነበረበት በጣም ባጠረ ጊዜ ነው የተጠራው፣ ስለዚህ ይሄም ሕገ ወጥ ያደርገዋል ሲሉ አክለዋል። ይህ አቤቱታ የቀረበለት ፍርድ ቤቱ ባለፈው ሰኞ ጳጉሜ 4 2016 ትዕዛዝ ሰጥቷል። ፍርድ ቤቱ በዚህ የችሎት ውሎ የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 2016 የተካሄዱት አስቸኳይና መደበኛ ጠቅላላ ጉባኤዎች እና የተላለፉ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። ከዚህ በተጨማሪ ሰኔ 4 የተመረጠው የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚም ምርጫ ታግዶ እንዲቆይ አዟል። እነዚህን ትዕዛዞች የማስፈጸም ኃላፊነት ለባህልና ስፖርት ሚኒስቴር በፍርድ ቤት ተሰጥቷል። በአንደኛ ተከሳሽ የኢትዮጵያ ኦሎምፒክ ኮሚቴ ስም የተከፈቱ የባንክ ሂሳብ ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ ሳይንቀሳቀስ ታግዶ እንዲቆይ ችሎቱ አዟል። ባለፈው ወር በተካሄደው የ2024 ፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዚዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው ነበር። ፕሬዚዳንቱ በቅርቡ በመንግስት ቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው መናገራቸው ይታወሳል። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።